ከግብርና ስራቸው ጎን ለጎን ያሸባሪውን የትግራይ ወራሪ ቡድን ጥቃት ለመመከት የሚያስችል ዝግጅት ማድረጋቸውን በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተያየታቸውን ለአሚኮ የሰጡ አርሶ አደሮችና ባለሀብቶች ተናገሩ። አሸባሪ ቡድኑ በክረምት የእርሻ ስራ ላይ ችግር እንዳይፈጠር ህብረተሰቡን ያሳተፈ የሰላም ማስከበር ስራ እየተሰራ መሆኑንም የዞኑ ሰላምና ደህንነት መምሪያ አስታውቋል። ቴድሮስ ደሴ። አሸባሪው የትግራይ ወራሪ ቡድን ሀገር የማፍረስ እኩይ ዓላማን አንግቦ የአማራና አፋር ክልሎችን በመውረር ሰብአዊና ቁሳዊ ጉዳት ያደረሰ ቢሆንም በኢትዮጵያ ጥምር ኃይል አከርካሪው ተመቶ ወደ መጣበት ተመልሷል። ከዚህ ውድቀቱ ያልተማረው የሽብር ቡድኑ ዛሬም ሀገር የማተራመስ ዓላማውን ለማሳካት በዝግጅት ላይ ይገኛል። ባለሀብቱና አርሶ አደሩን ከልማት በማደናቀፍና መሬት ጾሙን በማሳደር የእኩይ ዓላማው ማስፈጸሚያ ይሆን ዘንድም መጪውን የክረምት ወቅት መርጧል። የወራሪ ቡድኑ ፕሮፓጋንዳ ያልበገራቸው የምዕራብ አርማጭሆ ወረዳ አርሶ አደሮችና ባለሀብቶች ማሳቸውን በዘር ለመሸፈን በዝግጅት ላይ መሆናቸውን ለአማራ ሚዲያ ኮርፖሬሽን ተናግረዋል። ስሬክታራለኝ አሁን የምንገኘው ያው በእርሻ ማሳችን እያጸዳንና እያዘጋጀነ ነው የምንገኘው። ያው ዘር ማዘጋጅተናል። አኩሪም ጀምረናል፣ አይታወቅም ነበር። አሁን ሁላችን ያው በታተነን ለመዝራት ሁሉን ነገር ያው በዝግጅት ላይ እንገኛለን። እኛ መሬት ጦም ማደር መቻል የለበትም በሚል መፎከር እንደሚታየው ማለት ነው። ማሳችን አጽድተን ማለት ነው በዝግጅት ላይ ነው ያለን። ስለዚህ ከራብ ጦርነት ይሻላል የሚባል አባባል አለ። የምግብ ዋስትናን ለማረጋገጥና በወራሪ ቡድኑ የደቀቀውን ኢኮኖሚ ለማካካስ ከሚያከናውኑት የልማት ተግባር ጎን ለጎን የወራሪ ቡድኑን የዳግም ጦርነት ዝግጅት ለመቀልበስ መዘጋጀታቸውንም ነግረውናል። ከሻለቃ በሻምበል በመቶ በጓድ ተደራጅተን የተቀመጠ ኃይል ነው ያለን። ስለዚህ መጣ በተባለበት ቀጠና የሚመጣውን ትእዛዝና መመሪያ በማክበር ጠላት ባለበት ቦታ አይቀጡ ቅጣት ለመቅጣት ዝግጁ ነን። ከዚህ በፊት አሳልፈነዋል። በሆመራ ግንባር 3 ቀን ባልበለጠ ጦርነት ነው ድራሹን እንዲያገኝ የተደረገ። ስለዚህ አሁን ደግሞ ማለት ነው አያስብም፣ አስቦ ከሆነ አይቀጡ ቅጣት ለመቅጣት በሙሉ ቁመና ላይ ነው የምንገኘው። ጭራሽ በዚህ መሬት ላይ አያስቡትም። እንደሌላው እንደሚያስቡት ተራራ ቦታ ላይ ተንጠልጥሎ መውጣት አይደለም። ይህ ቦታ ምቹ ነው። በዚህ ቦታ ላይ ደግሞ ከዚህ በፊትም ያው ህግ ማስከበሩ ብዙ ጀግኖች ጋር ስለምናውቀው የአቅማቸውም አይደለም ሊፈጽሙትም አይችሉም። ልማቱም ይቀጥላል። ጎረቤት ሀገር ሱዳንን ጨምሮ የወራሪ ቡድኑን የጥፋት ተልዕኮ አንግበው የሚንቀሳቀሱ የቅማንት ጽንፈኛና የጉምዝ አማጽያን ቡድን ትንኮሳ እያደረጉ ስለመሆኑ የምዕራብ ጎንደር ዞን ሰላምና ደህንነት መምሪያ ኃላፊ ኮማንደር አሰፋ ሸቤ ተናግረዋል። ወራሪ ቡድኑ የእርሻ ወቅትን ጠብቆ የጥፋት ተልዕኮ እንዳይፈጽም ህብረተሰቡና የጸጥታ መዋቅሩ በአስተማማኝ ቁመና ላይ ይገኛሉ ብለዋል። ይህ ኃይል በተለይ በቋራ በመተማ ምዕራብ አርማጭሆ በሰፊው ለመንቀሳቀስ ፍላጎት አለ። ይሄ ቀጠና የኢንቨስትመንት ቀጠና በመሆኑ የኢንቨስትመንት ቀጠናው በሚፈለገው መንገድ ተግባሮች በሚፈለገው መንገድ እንዳይከወኑ እንዳይሰሩ ታልሞ እየተሰራ ነው ያለ። ይሄን መመከት የሚቻለው በጸጥታ መዋቅሩ ብቻ አይደለም፣ በህዝባችን። ህዝባችን ደግሞ ለዚህ ዝግጁ ነው። እጁን ለመስጠት አይፈልግም። ወደ ባርነት ውስጥ ለመግባት ፍላጎት የለውም። በሌላ መንገድ የጸጥታ መዋቅራችን አለ፣ ልዩ ኃይላችን አለ፣ ሀገር መከላከያ ሰራዊታችን አለ። በዞን ደረጃ የተለያዩ የሚሊሻ የሰላም ማስከበር የመደበኛ ፖሊስ አለ። ከዚህ ባሻገር ደግሞ አጠቃላይ የመንግስት ሰራተኛውና የፖለቲካ አመራሩም ቢሆን አብዛኛው በተለይ እንደ ምዕራብ ጎንደር ዞን ለእንደዚህ አይነት ተግባር ዝግጁ ነው።